ዘመኑ ከፍቷል። አሁን የመጨረሻው መጨረሻ ላይ ነን። እርስ በርስ መለያየት ትተን አንድ እንሁን። እግዚአብሔር አንድ ያድርገን። በዘር በቋንቋ በጎሳ መለያየትን እግዚአብሔር ያርቅልን። እኛ ስንት ነን? እኛ ስንት ነን? አንድ ነን። እግዚአብሔር አንድ ያርገን። በክፉ ከመተያየት ይጠብቀን። እገሌ የኛው ሰው ነው፣ እሱ የገሌ ነው ከመባባል ይጠብቀን። አንድ ይሄ ይታያችኋል። ምንድን ነው የሚባለው? ንገሩኛ ምታዩ። ኧረ እባካችሁ እጅ ነው። እርግጠኛ ናችሁ? ይሄ ምን ይባላል? አውራጣት። ወፍራም ነው ቀጭን? እኔ በማርያም አለ ከሁላችሁም ወፍራም ስለሆንኩ አለቃ ልሆንና ልግዛችኋል። እሺ አሉና ዝም አሉ። ቀጥሎ ያለው ምንድን ነው? ሌባ በተስካ ምን ይሰራል? አመልካችታት ክፉ ደጉን ማሳይነ። ስለዚህ የሁላችሁ አለቃ እኔ ልሁን? ይሄ ይጠቅማል፣ ይሄ አይጠቅምም የምል እኔ ነኝ አለ። ተው ተው አለ። ቀጥሎ ያለው ማን ነው? መሐልጣ ትንሽ ነው ረጅም ነው አጭር? ከሁሉም ይበልጣል። ከሁሉም ስለምበልጥ እንደ ሳጥናኤል ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ አይቶ እኔ ነኝ የፈጠርኳችሁ እንዳለ የእናንተ አለቃ እኔ ነኝ አለ። ቀጣ ምንድነት? ቀለበጣ የዓለም ሰው በሙሉ ይወደኛልና ወርቅ እያመጣ ይገብርልኛል። ስለዚህ ነው አለቃ ልሁን አለች። እውነት ነው። ቀለበጣት እዚህ ከልብ ጋር ስለምትገናኝ በቤተ ክርስቲያኑ ቀለበት እዚህ ላይ ነው የሚደረግ። ስለዚህ ዓለም ይወደኛል። ሰው ከወደደኝ ምን አገባችሁ? ቀጣይ ማነች? ማርያም ጣት ትንሿ ጣት የኔ ቢጤ ቁመት የለ ሰውነት የለ አሁን እንኳን ወፈር ብያለሁ። ምንም የላትም። እንደው ዝም ብሎ ጀርባዋን ብቻ ምላስ አድርጎታል። ዝም አለች። እኔ ምንም የለኝም፣ እናንተ እንደፈለጋችሁ። አራቱ ተዋት እሷን ምንም አታመጣም ብለው ፍትፍል ይጎርሱ ህብረት ፈጥረው ጎንበሳል። አራት ጣት ፍትፍት አስተካክሎ ያነሳል። ተፈረፈረና ካፍ ሳይደርስ ቀረ። ከዛ ምን አለቻች? ተው አንድ እንሁን፣ ይሄ መለያየት ጥሩ አይደለም አለቻች። ትምጣ ትምጣ ተብሎ ኮሚቴው ወሰነና አንድ ላይ ፍትፍት አነሱና ጎረሱ። ያምራሉ ያምሩ። አቤት እግዚአብሔር ያሳምረን። የሳምራዊቲቱ ሴት በሽታ ይነቀልልን። ዮሐንስ 4 ላይ አንተ አይሁዳዊ ከእኔ ከሳምራዊቷ ውሃ እንዴት ጠጣለች? በሽታዋ ወባ፣ ጉበት፣ ጨጓራ አይደለም። በሽታዋ ምን ነበር? የወንዝ በሽታ። አንተ አይሁዳዊ እኔ ሳምራዊት ነኝ። እንዴት ይሆናል? ሰይጣን ለመጀመሪያ ጊዜ መለያየትን ያመጣው ሰይጣን ነው። ወገኖቼ ሁላችንም ተከባብረን ተፈቃቅረን ተዋደን እንድንኖር እግዚአብሔር ይርዳል። ገብረ ክርስቶስ ደስታ ሰዓሊው በቀይ ሸራ ላይ ሲስል በቀይ ቀለም በሸራ ላይ ስል በቀይ ቀለም ሳለው ወጥሮ ሳለው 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 በቀይ ቀለም አቀላው። ምን ነው ሲሉት የመድኃኔዓለምን ስዕል ለምን እንዲሳልከው አሉት። መድኃኔዓለም ክርስቶስ ዓለምን በዘሩ ሳይሆን በደሙ ነው ያዳነው አለ። በደሙ ነው ያዳነን ሁላችንንም። ስለዚህ ወገኖቼ በኖ መርከብ ውስጥ አይታችሁ ከሆነ ምን ገባ? ዘንዶ አለ፣ አንበሳ አለ፣ ነብር አለ፣ ፍየል አለ። ፍየል ነብር ፍየልን ሲያያት አማረችው። ልብላት አለ። ማን አለ? ኖህ አውቶ ይጥለኛል በዘር ማጥፋት ወንጀላል። አንበሳ ላምን ስጋ እያየ ምን አባቴ ላድርግ? አጅሬ አውቶ ይጥለኛል በዘር ማጥፋት ወንጀላል። ቀጣይ ሳለ እርግቢቱ እየበረረች ሄደች። ዘንዶ አፉን ከፍቷል፣ እንቁላል ጣለች። ከመጣሽ ማርያም ታምጣሽ ብሎ ቁጥጥ ቢያደርግ ደስ ባለው ነበር። አይ ኖህ ይጥለኛል በዘር ማጥፋት ወንጀል። ስለዚህ እናቴ ቁጭ በይ፣ እንቁላል ሽንጣይ ፈልፊ፣ ወደ መንጋጋዬ ሻወር ባኞ ቤት አለ ግቢ ታንደለሽ አላትና ዝም ፈልፍላ በሰላም ጫጭቶቿን ይዛ ወጣች። ልብ በሉ፣ አንዱ አንዱን ሳይነካው ተዋደው ተከባብረው ተፈቃቅረው ባይወዱም ህጉ ይዟቸው ያን ቀን አሳልፈዋል። ስለዚህ እርስ በርሳችን ባካችሁ እንፋቀር፣ አንድ እንሁን። መለያየት የዲያብሎስ ነው። እግዚአብሔር አንድ ያድርገን። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ፣ ሁሉም የማን ነው? ምንም ያስነካ ነገር አለ? እኔ አንበል፣ እኔ እንዲህ ነኝ፣ እኔ ከገለ ሰው ሰው ነው። በማን የተፈጠረ? በእግዚአብሔር የተፈጠረ። እኔ አትበሉ። እኔ ማለት ነው ሰው የገደለው።
እንዴ የሁለት ሰዓት ትኩሳት የሚበቃል ምንም ያስመካ ነገር አለ? የጧት ሀብታም ማታ ደሃ ይሆናል። ህይወት ጽዋ ነች። ዛሬ አንዱ ጋር ይገባው ነገ አንዱ ጋር። በኃይለ ሥላሴ ዘመን ደርግ እንደመጣ ወዲያውኑ ሶስት ቤት ያለው ሁለት ያስረከብ እየተባለ ስንት ቤት አለ እየተባለ ይገረፍ ነበር። ጀርባውን ሰው ሽበት ሳይፈራ እሽም እርግማን አለብን ሽበት ሳይፈራ ይገረፍ ነበር። ሰው ሲገረፍ በዛ ሰዓት አውጣ ስንት ንብረት አለ ሲባል መምሬ በለጠ የሚባል አሉ። መምሬ በለጠ እሳቸው ምንም የላቸው፣ ያላቸው የሚያሳልሙበት መስቀል ብቻ ነው። ከዛ በኋላ ልጅ ወለዱ፣ ሴት ልጅ። ሀብታም ሁሉ ሲገረፍ እሳቸው ሴት ልጅ ወለዱ። ማን ቢሏት ጥሩ ነው? ደሃ ሰው በለጠ አሏት። አንዳንድ ጊዜ ሀብታችን ሞታችንን ይዞ ይመጣል። ከእግዚአብሔር ጋር የሆነ ሁሉ የእግዚአብሔር ነው፣ የእኛ ምንለው የለም። ኢዮብ ሀብት ነበረው፣ ሲጠፋበት አላዘነም። ማን ጋር ስላስቀመጠ? እግዚአብሔር ጋር። የኔ የምትሉትን ሁሉ እግዚአብሔር ጋር አስቀምጡ። እኔነት ነው ሰው የገደለው። እኔ ከዚህ ወገን ነኝ፣ እዛ ከዚህ ወገን አንበል። ሁሉ የማን ነው? እኛ የማንን? ልጆቻችን የማን ናቸው? ሀብታችን የማን ነው? የእግዚአብሔር። የሚያስመልከት ንገራት። ምንም ነገር የለም። ሁለት እንቁራሪቶች፣ አንድ እንቁራሪትና ሁለት ርግብ ውሃ ውስጥ ሲኖሩ ብራ ደረሰና ክረምቱ አልፎ ርግቦቹ እየበረን አገር ቀይረን እንዝናና አሉ። እንቁራሪት አብረን ከርመን ጥላችሁ ልትሄዱ ነው ወይ አለቻቸው። አንቺ ክንፍ የለሽ ሲፈጥርሽ፣ እኛ ክንፍ አለን በይደና ዋይ፣ ከሞተ ጋር አብረን አንሞትም አሏት። ግድ የለም የድሮውን አስቡ፣ አንድ ዘዴ ግን አውቃለሁ አለቻቸው። ምን? አንድ ዘንግ ጫፍና ጫፉን በጥርሳችሁ ያዙ። ጫፍና ጫፉን ዘንጉን ያዙ። እኔ መሀሉን ልንከስና እናንተ ስትበሩ አብረን እንሄዳለች። ምን አለ እሺ አሏትና አንድ ዘንጉን ለሁለት ነከሱት እርግቦቹ። መሀሉን እሷ ነከሰች። ጫፍና ጫፉን ይዘው ሲበሩ እሷ መሀሉን ይዛ ቻው ብላ ሄደች። ውሃው ስትሄድ ገበሬዎች አዩ። እዴ ምን ጉድ ነው ለመሆኑ? አሉ ይህንን ዘዴ የዘየደው ማን ነው ሲባል እንቁራሪት እኔ ስትል ወርቃ ተፈተፈተች። እኔ ማለት ይገላል። እኔ አትበሉ፣ ሁላችን እግዚአብሔር ነን። እገሌ ወገን የሚባለልን በክርስቶስ እኔ የፖለቲካ ሰውም አይደለሁ፣ ይቅርታ አድርጉልኝ፣ የሃይማኖት ሰው ነኝ። በክርስቶስ ኢየሱስ ሁላችን ስንት ነን? አንዳንዱ እግር ነው፣ አንዳንዱ ልብ ነው፣ አንዳንዱ እጅ ነው፣ ሌላው ምላስ ነው፣ ሌላው አይን ነው፣ ሌላው ደግሞ ጆሮ ነው። የሁሉም መጨረሻ ላይ ግን የአንድ ሰው አካል ናቸው። እንደ ካህናቱ የእግዚአብሔር አይኖች ናቸው። ያይባቸዋል፣ ይመራባቸዋል፣ ያስተዳድርባቸዋል፣ ይባርክባቸዋል። እንደ እግር የሚራወጡ እንደ ምላስ እኛን ያናግረናል፣ እንደ እጅ እናንተን ገንዘብ ያሰጣል። እንደ ልብ የሚያሳስበው ሰው አለ፣ የሚያስቀይሰው መሰረት እንዲያስቀምጥ የቤተ ክርስቲያን ዲዛይን የሚያወጣ አለ። ሁሉን ይጠቀምበታል። ሌላውን ደብሮ ነው በድምፅ ያዘምበታል። ሁሉም ግን የማን ነው? እግዚአብሔር አምላካችን ሁላችንን በፍቅር ያኑረን። እግዚአብሔር አምላካችን ሁላችንን ያስበን፣ እሱ ያስበን። አውሬው ይላል ራእይ 13 ላይ በዘር በቋንቋ በነገድ ላይ ይሰለጥናል ይላል። ጀርመኖች 6 ሚሊዮን አይሁዶችን ገለው በሕፃናት ሞራ ሳሙና የሰሩት እኔ በሚል ስሜት ነው። ሌላውን በመና ጨርቃን በማለት ነው። ነገር ግን በሰው ላይ እግዚአብሔር ተስፋ ሳይቆርጥ ተስፋ መቁረጥ፣ ደንቆሮ ብሎ መናገር በእውነት በእግዚአብሔር ዘንድ ያስፈርዳል። ስለዚህ የእግዚአብሔር ልጆች እግዚአብሔር እርስ በርሳችን ያፋቅረን። እግዚአብሔር ሁላችንን ከመለያየት ከዲያብሎስ መንፈስ ይጠብቀን። ያስተማረን የመከረን ክብር ለስሙ ይሁን።